የአማራ ፋኖ በመላው ኢትዮጵያ መንግስታዊ በሆነ መንገድ የተገፋውን የአማራ ህዝብ ከህሉና ስጋቱ ለማዳን መስዋዕትነት እየከፈለ ብርቱ ትግል እያደረገ ስለመሆኑ ይነገራል በተለያዩ አካባቢዎች እየተካሄደ ያለው ውጊያ አሁንም የቀጠለ ሲሆን በዚህ ሰዓት ባህር ዳር አባይ ዙሪያ ጠንከር ያለ ውጊያ እየተደረገ መሆኑ ታውቋል በሌላ በኩል በምስራቅ ወለጋ ዞን ጌዳያና ወረዳ አንድ ወደ ዲቾ ቀበሌ ማነትን ማዕከል ያደረገ የከፋ አልቂት ከፊታችን ተደቅኗል ድምጻችን አሰሙልን ሲሉ የአካባቢው ነዋሪዎችም ተማጽነዋል ያስጠለን ክቡራን የቻናላችን ቤተሰቦች በያላችሁበት የአለም ዳርቻ ሰላምታችን ድረስ እያለን አሁን ለሰዓቱ መደመጥ ያለባቸውን አጫጭርና ወቅታዊ መረጃዎችን ይዘን ቀርበናል እስከ ታችን ፍጻሜ ድረስ አብራችሁን ሁኖ ከተለያዩ አካላት ለምን ጉዞ ወደ አዲስ አበባ አታድርጉም ሲሉ ለፋኖ ላቀረቡላቸው ጥያቄ ፋኖቹ ምላሽ ሰጥተዋል በምላሻቸውም ከተለያዩ አካላት ለምን ጉዞ ወደ አዲስ አበባ አታድርጉም ሲሉ ለፋኖ ላቀረቡት ጥያቄ እኛ የምናደርገውን ሁሉ ይፋ ሚዲያ ላይ አናወጣም ትግል ሚስጥራዊነትን ይፈልጋልን ብለዋል ነገር ግን ከባድ አዲስ አበባ ውስጥ ብዙ የፋኖ ኃይሎች አሉን አስፈላጊውን ስራ በመናበብ እየሰራን ነው አስፈላጊ ሆኖ ሲገኝም ወደ እርምጃ እንገባለን አዲስ አበባን መቆጣጠር ቀላል ና የሰዓታት ስራ ነው እኛ በተቻለን መጠን ንጽዋንን ሳይጎዱ የስርዓቱን ሰዎች የምናስወግድበት ሁኔታ በማመቻቸት ላይ እንገኛለን ብለዋል በአሁኑ ሰዓትም ያገዛዙ ባለስልጣናት በፋኖ የደህንነት መረብ ውስጥ ናቸው የት እንደሚውሉ የት እንደሚያድሩ ሙሉ ጥናት ተደርጎ አልቋል ደጋፊዎቻችን በትግስት እንድትጠብቁ እንወዳለን ሲሉም አሳስበዋል በሌላ በኩል ባህር ዳር በአሁኑ ሰዓት ጭስ አባይ ዙሪያ ጠንከር ያለ ውጊያ እየተደረገ ነው ባህር ዳር ቀበሌ 13 ወጣቶች ና ስፖርት ቤት ጀርባ በክልሉ ማረሚያ ቤት ኮሚሽን ላይ ሁለት የቦምብ ና የክልሉ ፖሊስ ኮሚሽን አካባቢ ከባድ ፍንዳታ ተከስቷል በተመሳሳይ አባይ ማዶ ዲያስፖራ ታክሲ ማቋሚያ አካባቢ ለጊዜው ማንነቱ ያልተገለጸ የብልጽግና ቁልፍ ሰው ይጠቀምበት የነበረ አንድ መኪና ተቃጥሏል ሹፌሩም መመታቱ ታውቋል ሌላው ማንነቱ ያልታወቀ ከተሽከርካሪ ወጥቶ ለማምለጥ የሞከረ ሰው በፋኖ መያዙም ተሰምተዋል አሁንም ፋኖች በሚ የሚደረገው ውጊያ አስደናቂ ድሎችን እያስመዘገቡ ወደፊት እየገሰገሱ ነው የጥንቱ ግሪክ ጸሀፊ ሀምዳ በድርሰቶች ውስጥ የግሪኮች አማልክት በረዶ በበዛበት የኢትዮጵያ ተራሮች ረፍታቸውን እንደሚያሳልፉ መዝግቧል በአንዳንድ ተመራማሪዎች ዘንድ የተራራ ተራራ ተንተርሰውት የሚገኘው ጥንተ መኖሪያቸው የሰሜን ተራሮች ሰንሰለት ነው ተብሎም ይታመናል ተራራና አማራ ልዩ ታሪካዊ ህልውና ትስስር አላቸው አማራ በኋላ ታሪኩ አጋጥመውት በጽናት ባለፋቸው ህልውናዊ ትንቅንቆች ሁሉ የተራ ች ልዩ ውለት አለበት ቀናና መንግስት መስርቶ ከኖርበት የአክሱም ዙፋን ወርዶ በ አርባ ገደማ በይሁዲ አዝማቿ የዩዲት የደረሰበትን አስደንጋጭ መቅበዝበዝን የቀለበሰው በተራሮች ጉያ መሽጎ ባደረገው ተጋድሎ ነው የሸዋ መንስ ተራሮች ለዚህ ባለውለታ ሁነው አልፈዋል 16ኛው መቶ ክፍለ ዘመን ላይ የቱርክ ቅጥረኛ የአዳል ተዋጊዎች መድፍና ጠመንጃን አማራው ላይ በማዝነብ ለመጀመሪያ ጊዜ በጥፋቱ ጠመንጃ ጋር እንዲተዋወቅ ምንነቱን እንዲገነዘብ በሆነበት በ ስድስቱ እስከ ሶስቱ የምስራቅ ትንቅንቅ አሸናፊ የሆንበት ዘንድ የረዳው የጠመንጃና መድፍን ጥቃት የጊዜር ቁጣ ሳይሆን የሳይንስ ፈጠራ መሆናቸውን ከመገንዘብ ለጥቆ ትግሉን ለጠላት ወደማይመቸው ተራራስቦ ስቦ በመውሰድ ጠላቶቹን በተራሮች ጉያ ወገብ በመቅበር ነበር የወራሪዎችን ፈተና ወደ መሳፍንታዊ አስተዳደር ያወረደው አማራ መንግስቱ ዳግም አጽንቶ ያለመ መንግስት ማተም እንዲያጸናው የመቅደላ ተራሮች ካሳ አድዋ የአማራውያን አባቶች የጦር ስትራቴጂካዊ ምርጫ ነበረች በነዚህ ተራሮች አለም አቀፍና የውስጥ ባንዶችን ከቀበረ በኋላ አንጻራዊ የአማራ ሰላምም ነበር የአድዋ ቁስለኞች ትርቅ ተሸላሚዎች ዛሬ ላይ ለደቀኑብን የህልውና አደጋ መቀልበስ ተራሮች የውለታ እጃቸውን ዘርግተው ፋኖ የነፃነት ታገዮች ቤት እርስቱም ሆነዋል በሌላ መረጃችን በምስራቅ ወለጋ ጌዳያና ወረዳ አንድ ወደ ዲቾ ቀበሌ ማንነት መካከል ያደረገ የከፍ አልቄት ከፊታችን ተደቅነዋል ድምጻችን አሰሙልን ሲሉ የአካባቢ ነዋሪዎች ተማጽነዋል ሲል እናት ፓርቲ ገለጸ ጥቅምት ሁለት ቀን 2017 ዓ ም ከአንድ የጸጥታ ኃይል አዛዥ ጋር ከጠዋቱ አራት ሰዓት እስከ አስራ አንድ ሰዓት እንደተደረገ በተገለጸልን እጅግ ውጥረት የተሞላበት ውይይት የቀበሌው ነዋሪዎች መሳሪያቸውን እንዲያወርዱ ካልሆነ ግን የከፋ ነገር እንደሚጠብቃቸው በእርሳቸው አባባል ካላወረድክ ትታሰራለህ ማለታቸውን እጅግ ስጋት እንዳሳደረባቸው ለፓርቲያችን የደረሰው መረጃ አመላክታል ስጋቱ የብቻ ሳይሆን እኛ መሳሪያ ከወረድን በሰዓታት ልዩነት ሸኔ መጥቶ ይጨፈጭፈናል ይህ ደግሞ ያለፉ አመታት የቀን ተቀን ሰቀቀናችን እንደሆነ ማንም ያውቃል ይላሉ ነዋሪዎቹ መተማመን በሌለበት ና እስከ ዛሬ ማን አሳልፎ እንደሚሰጥ ና አሁን በጥቂቱ በመንግስት ረትን በሪያችንን እየሸጥንም ገዝተን በታጠቅነው ነው መሳሪያ ራሳችንን ለማትረፍ ያልሞት ባይ ተጋራይ በምናደርግበት ወቅት እንዲሁ መባሉ እጅግ አስገርሞናል ብለዋል በአካባቢው በግምት ሀያ ኪሎ ሜትር ርቀት ላይ መንግስት ሸኔ ብሎ የሚጠራውና ራሱን ኦነግ ሸኔ የሚለው ሀይል ከፍተኛ እንቅስቃሴ የሚያካሄድበት ቦታ መሆኑና እስካሁንም በጥቂቱም ቢሆን በዚሁ መንገድ ራሳቸውን እየተከላከሉ እንደቆዩ ነዋሪዎች ይናገራሉ በጭንቅ ያሉት እነዚህ የአንድ ወደ ዲቾ ቀበሌ ነዋሪዎች ለመ ሞት አሳልፎ የሚሰጠንን ውሳኔ ብትቀበሉ ተቀበሉ መባሉን አስገራሚ ነው ብለዋል እጅግ ውጥረት የተሞላበት ውይይትም ነበር እባካችሁ መል ላይ ያለን የእኛን ንድነት የሚያስጠብቅ መፍትሄ ስጡን እያልን ብንማጸናቸውም ሌረዱን ዝግጁ አነበሩም። ብቻ ታወርዳለህ ታወርዳለ እያሉ ይዙት ነበር የሚሉት ነዋሪዎቹ በመጨረሻ ባለመግባባት ህዝቡን አዳራሽን ጥሎ ወጥቷልም ብለዋል በሰሜኑ ጦርነት ወቅት መላው የጸጥታ ኃይል አካባቢው ሲለቅ መንግስት እኛን አምኖ ራሳችንን እየተከላከልን አካባቢውንም እንድንጠብቅ ያደረገ ቢሆንም አሁን ምን ተገ ግንት ቃሉን ያጠፈ ይላሉ ውይይቱን የመሩት የጸጥታ ኃይለም ስምና ማረግ የደረሰን ሲሆን በብዙ ምክንያቶች ለጊዜው መጠቀም አላስፈለገንም ብለዋል ፓርቲው ፓርቲው ጉዳዩን በቅርበት እየተከታተልን ሲሆን ይህ አካባቢ የሞት ቀጠና ከሆነ የቆየና አሁንም ምንም የተለወጠ ነገር ባለመኖሩ ከሰማናቸው ሁሉ የባሰ ዘግናኝ እልቂት ከመፈጸሙ በፊት በተለይ የመከላከያ ሰራዊት አመራሮች ጉዳዩን በገለልተኝነትና ና ሁኔታ ጋር የተገናዘበ መፍትሄ እንዲሰጡ በአደራ ጭምር ልናሳስብ እንወዳለን ብሏልኝ እናት ፓርቲ በተያዘ ዜና በአማራ ክልል በተለያዩ አካባቢዎች በተፈጸሙ የድሮን ጥቃቶች ንጹሐን መገደላቸውን ኢሰመጉ ገለጸ በክልሉ በቀጠለው ግጭት ከባድ መሳሪያ በሰፊው ጥቅም ላይ እየዋሉ እንደሚገኝ በሪፖርቱ አመላክቷል የአማራ ክልል ዋና ከተማ ባህር ዳር በተለያዩ አካባቢዎች የሚደርሱ ከፍተኛ የሰብዊ መብት ሰቶች አለም ነው የተባለው በሀገሪቱ በተለያዩ አካባቢዎች በተለያዩ ጊዜ በሚነሱ ግጭቶች ና አለመረጋጋቶች የሚፈጸመው የሰብዊ መብት ሰቶች በከፍተኛ ሁኔታ እየተባባሱ እንደሚገኝ የኢትዮጵያ ሰብዊ መብቶች ጉባኤ አስታውቋል ጉባኤው በአማራ ኦሮሚያ እና ደቡብ ኢትዮጵያ ክልሎች የሚገኘው ሁኔታ በወጣበት ሪፖርት የሚመለከታቸው የመንግስት አካላት ለሰባዊ መብት መጠበቅ ሀላፊነታቸው በሚገባ ባለመወጣታቸው የመብት ጥሰቱ እንደቀጠለ ይገኛል ብለዋል በአማራ ክልል የተለያዩ ከፍተኛ የጦር መሳሪያዎችን ጭምር በመጠቀም የሚካሄዱ ግጭት ቀጥሏል ያለው ጉባኤው በዚህም የሰዎች ህይወት እያለፈ የአካልና የንብረት ጉዳት እየደረሰ መሆኑን አመላክቷል ግጭቱ በንጹሀን ላይ እየደረሰ ከሚገኘው ሞትና የአካል ጉዳት ባለፈ የህዝብ አገልግሎት ሰጪ የሆኑ የጤናና የትምህርት ተቋማት ላይ ከፍተኛ ጉዳት እያደረሰ ስለመሆኑ ተነግረዋል ከዚህ ባለፈ ሲሆን በድሮን የሚፈጸሙ ጥቃቶች በንጹሐን ህይወት አደጋ ውስጥ መካተታቸውን የጠቀሰው ሪፖርቱ በመስከረምና ጥቅምት ወራት በአዊ ብሔረሰብ ዞን በሰሜን ጎጃም ዞን ሜጫ ወረዳን እንዲሁም በዳንግላ ዙሪያ ወረዳ በሚገኙ ትምህርት ቤቶች ላይ በደረሰ የድሮን ጥቃት ንጹሐን ሰዎች ላይ የሞትና የአካል ጉዳት እንደደረሰ ገልጿል በተመሳሳይ በሰሜን ጎጃም ዞን ደቡብ አቸፈር ወረዳ አሮጌ ገበያ ምስራቅ ጎጃም ሞት አስተሪዎ ተብሎ በሚጠራ የገጠር ቀበሌ እንዲሁም ብራብ ጎጃም ዞን ደጋዳ ሞት ፈረስ ቤት ከተማ የደረሱ የድሮን ጥቃቶች ሞትና የአካል ጉዳትን አስከትለዋል ግጭት ከተጀመረ ጊዜ ጀምሮ ከክልል ከአንዳንድ የዞን ከተሞች ውጭ የትምህርት ሂደቱ በመቋረጡ በተማሪዎች በወላጆች እንዲሁም በማህበረሰቡ ላይ ማህበራዊ ና ስነልቦና የጫናዎች መፈጠሩ ተሰምተዋል በአማራ ክልል በተለያዩ ዞን ና ወረዳዎች የሚኖሩ ነዋሪዎች በመንግስት የጸጥታ ኃይሎች ያለምንም የመያዣ ትእዛዝ ተይዘው ፍርድ ቤት ሳይቀርቡ በወታደራዊ ካምፕ ና በተለያዩ ማቆያዎች ውስጥ መሆናቸውንና ኢሰመጎ ካሰባሰባቸው መረጃዎች ለመረዳት ችሏልኝ ኦሮሚያ ክልልን በተመለከተ በተለይም በምስራቅ ወለጋ ዞን ሰላሙ ወደነበረበት ባለመመለሱ በስቡ ስሬ ወረዳ ቀበሌዎች በ በሰሜኑን ወረዳ ቀበሌዎች በጂማ አርጆ ወረዳ ቀበሌዎች ና በኪረሞ ወረዳ ቀበሌዎች በሚሰሩ የመንግስት ሰራተኞች ላይ ግድያ የአልካል ጉዳት አስገድዶ መሰወር ና የንብረት ውድመት በአካባቢ በሚንቀሳቀሱ የሸኒ አባላት እየተፈጸመ ነው ተብለዋል በምስራቅ ቦረና ዞን ዋጭሊ ወረዳ መስከረም 9 2017 በአካባቢ ሽማግሌዎች ውሳኔ ተሰጥቶኝ ነው በሚል ባለቤቱን ግንድ ላይ አስሮ በመግረፍ ከፍተኛ ጉዳት እንዳደረሰባት ና ይህ የሰብዊ መብት መርሆችን እንደሚስጥስ ጉባኤው ገልጸዋል በደቡብ ኢትዮጵያ ክልል በደራሼ ዞን በኮንሶ ዞን ና በአማሮ ኬላ ሰላሳ በአማር ኬሌ ዞኖች በ2016 መጨረሻ ግድያ እስራት አስገድዶ መሰወር ንብረት ውድመት ና ከስራ ማፈናቀል መፈጸሙን ኢሰመጉ ስለማረጋገጡ ጠቅሰዋል በተጨማሪ መስከረም ሁለት ቀን 2017 በአካባቢው የሚንቀሳቀሱ አካላት ወደ አካባቢ በመግባት አራት ሰዎች ላይ የሞትና አንድ ሰው ላይ የአካል ጉዳት አድርሰዋል መንግስት በአማራ ክልል ያለውን የትጥቅ ግጭት በሰላም የሚፈታበትን ሁኔታ በማመቻቸት በክልሉ እየተፈጠሩ ያሉትን ዘርፈ ብዙ የሰብዊ መብቶች ጥሰቶች እንዲያስቆም በክልሉ በተለያዩ አካባቢዎች ታስረው ፍርድ ቤት ያልቀረቡ ተጠርጣሪዎችን የሚመለከታቸው የፍትህ አካላት ፍርድ ቤት እንዲያቀርብ ና ፍትህ የማግኘት መብታቸውን እንዲያከብሩ እንዲያስከብሩ በኦሮሚያ ክልል በተለያዩ አካባቢዎች ለተፈጸሙ የሰብዊ መብት እሰቶች ሀላፊነት የሚወስዱትን ባለድሻ አካላት የክልሉ መንግስት በህግ ተጠያቂ እንዲያደርግ ይሰመጉ ጠይቋል ከሳምንት በፊት መከላከያ ሰራዊት በአማራ ክልል በሚንቀሳቀሱ ከጦርነቱ ጋር በተያዘ መንግስት በክልሉ መምራንን ጨምሮ ተጽዕኖ ፈጣሪ ሰዎችን ያለ አግባብ በጅምላ እያሰረ መሆኑን አምነስቲ ኢንተርናሽናል በቅርቡ ባወጣው ሪፖርት ማስታወቁም ይታወሳል ከባርማዶ ዳገኘናቸው መረጃችን ስናቀና በስድስት ከተሞች በሀያ ኢላማዎች ላይ ያነጣጠረው የእስራኤል ጥቃት አራት ሰዓታትን የፈጀው እስራኤል በኢራን ላይ የፈጸመችው ጥቃት ዝርዝር መረጃ በ ዙር ተደርጓል የተባለው ጥቃት በዋናነት አራት የኢራን ወታደራዊ ተቋማት ላይ ኢላማ ያደረገ ነው ቅዳሜ ማለዳ ከቴራን በስተምራ በርካታ ፍንዳታዎች ሲሰሙ የኢራን ባለስልጣናት ፍንዳታዎቹ እስራኤል የተኮሰቻቸውን ሚሳይሎች ለማክሸፍ የተሰማሩ የአየር መቃወሚያዎች ያሰሙት ነው ሲሉ ገልጸዋል የእስራኤል ጥቃት በቴራን ኩዜስታንስ ና ኢላም ግዛቶች ውስጥ በሚገኙ ወታደራዊ ቦታዎች ላይ ያነጣጠረ ሲሆን ለአራት ሰዓታት የፈጀው ጥቃት ስድስት ከተሞችንና ሀያ ኢላማዎች ላይ ያነጣጠረ መሆኑ ተሰምተዋል ቅዳሜ ንጋት ላይ የእስራኤል ጥቃት መፈጸሙን ባስታወቀበት መግለጫ የእስራኤል ጦር የኢራን አገዛዝና በአካባቢ ያሉ አጋሮች ከጥቅምት ሰባት ሀያ ሶስት ጀምሮ በሰባት ግንባሮች እስራኤል ማጥቃት አላቁምም ብለዋል ጦሩ ለቃጣበት ጥቃት ምላሽ የመስጠት መብትም ግዴታም አለበት ያለው መግለጫው የመከላከያ ኃይሉ በማጥቃትና በመከላከል ላይ ነው ሲል አስታውቋል በስድስት ከተማዎች በሶስት ደረጃዎች የተፈጸመው የእስራኤል ጥቃት በዋናነት አራት አይነት ወታደራዊ ተቋማትን ያካተተ ነበር ከእነዚህ ተቋማት መካከል ባለፈው አንድ አመት በእስራኤል ላይ ከሂዝቦላ ከሁቲ ታጣቂዎች ና ከራሷ ኢራን ጥቃት ለመፈጸም የዋሉ ሚሳይሎችን የሚመረቱበት ፋብሪካ አንደኛው ነው ከዚህ በተጨማሪ የሰው አልባ አውሮፕላኖች ዲዛይን ማድረግ ና የጦር መሳሪያ ማምረቻ የባላስቲክ ሚሳይል ማስወንጨፊያ ስፍራዎች ና የአየር መቃወሚያ ቴክኖሎጂ የተገጠመባቸው ቦታዎች የጥቃቱ ኢላማዎች ነበሩ በተመሳሳይ ሌሎች ወታደራዊ ካምፖች ና ማዘዣዎችን በጥቃቱ የተካተቱ ሲሆን ቴራን አህባዝ ሺራዝ፣ አባዳን ካራጅ ና ከርማንሻ ከተሞች ላይ በአየርና ና በሚሳይል ጥቃት ማድረሱ ነው የተገለጸው ሲኤንኤን በምጭነት የጠቀሳቸው የኢራን ባለስልጣናት እስካሁን ጥቃቶች ያደረሱትን ትክክለኛ የጉዳት መጠን ለመናገር ሁኔታዎች ግልጽ አይደሉም ሲሉ የእስራኤል ጦር በበኩሉ በኢራን ወታደራዊ ኢላማዎች ላይ ትክክለኛ ና መሰረት ያደረገ የአየር ድብደባ የባላስቲክ ሚሳይል ጥቃት አድርግ ያለውም ብለዋል በሌላ በኩል ደግሞ ሰሜን ኮሪያ ሩሲያን ለመርዳት ወታደሮቿን ብትልክ ህገ እርምጃ እንደሚሆን ገለጸች ዩክሬን ሰሜን ኮሪያ ሞስኮ የጀመረችው ጦርነት የምትቀላቀል ከሆነ በአለም አቀፍ ህግ መሰረት ወረራ እንደፈጸመች ተደርጎ ይቆጠራል ብላለች ዩክሬን አሜሪካ ሌሎች መራቢያን አጋሮቿ ፒዮንግያንግ በዩክሬን የሚሳተፉ ወታደሮችን ወደ ሩሲያ መላኳን የሚያሳ ተመሳሳይ መረጃ እንዳላቸው ገልጸዋል ሰሜን ኮሪያ በዩክሬኑ ጦርነት ሩሲያን ለመርዳት ወታደሮቿን ብታሰማራም አለም አቀፍ ህግን ያከበረ እርምጃ እንደሚሆን ገልጻለች ነገር ግን ሰሜን ኮሪያ ወታደሮቿን ማሰማራቷን አላረጋገጠችም ዩክሬን አሜሪካና ሌሎች ምዕራቢያን አጋሮቿ ፒዮንግያንግ በዩክሬን ጦርነት ከሩሲያ ጎን ሆነው የሚሳተፉ በሺዎች የሚቆጠሩ ወታደሮች ወደ ሩሲያ መላኳን የሚያሳይ መረጃ እንዳላቸው ገልጸዋል ቀደም ሲል ፒዮንግያንግ ና ክሪሚሊን እንዲህ አይነት ሪፖርቶች አልባልታ ናቸው ሲሉ አጣጥለዋቸው ነበር ነገር ግን ባለፉት ሀሙስ ስለ እነዚህ ሪፖርቶች የተጠየቁ የተጠየቁት የሩሲያው ፕሬዝዳንት ፑቲን ሪፖርቶቹን በግልጽ አላስተባበሉም ዩክሬን ሰሜን ኮሪያ ሞስኮ በየካቲት ሀያ የጀመረችውን ጦርነት የምትቀላቀል ከሆነ በአለም አቀፍ ህግ መሰረት ወረራ እንደፈጸመች ተደርጎ ይቆጠራልም ብላለች የሰሜን ኮሪያ የውጭ ጉዳይ ሚኒስተር ኪም ጆንግ ኡን የውጭ ጉዳይ ሚኒስተር መከላከያ ሚኒስተር በሚመለከቱ ጉዳዮች ላይ በቀጥታ እንደማይሳተፉ መናገራቸውን ሮይተርስ ኬሴኔንን ጠቅሶ ዘግበዋል ነገር ግን አክለው እንዳሉት ያለ ሚዲያ የሚያወራው እውነት ከሆነ እኔ እንደሚመስለኝ አለም አቀፍ ህግን ያከበረ ነው ሰሜን ኮሪያ ና ሩሲያ የዩክሬን ጦርነት ከተጀመረ ወዲህ ወታደራዊ ስምምነት በመፈራረም ጭምር ግንኙነታቸውን አጠናክረዋል ዩክሬን ና ሀገራት ሰሜን ኮሪያ ለሩሲያ የጦር መሳሪያ እያቀረበች ነው የሚል ክስ ያቀርቡባት ቆይተዋል ነገር ግን ፒዮንግያንግ ና ሞስኮ የምዕራቢያንን ክስ ሀሰት ነው ሲሉ አስተባብለዋል ፕሬዚዳንት ፑቲን ባለፈው አሙስ የሰሜን ኮሪያ ወታደሮች መጠቀም ወይም ያለመጠቀም ጉዳይ የሞስኮ ነው ብለዋል ፑቲን ምዕራቢያንን የዩክሬን ጦርነት እያባባስቡት ነው ሲሉ ከሰዋል የዩክሬን ፕሬዚዳንት ዘለንስኪ ባለፈው አረብ ለት ሩሲያ የሰሜን ኮሪያ ወታደሮችን ከጥቅምት 27 እስከ 28 ባለው ጊዜ ውስጥ ወደ ጦር ሜዳ ልታሰማራ መሆኑን የሚያሳይ የደህንነት መረጃ እንዳላቸው ተናግረዋል ዩክሬን ደህንነት እንደሚሆነው ከሆነ አሜሪካ ና ደቡብ ኮሪያም የሰሜን ኮሪያ ወታደሮች ሩሲያ ውስጥ መግባታቸውን መረጃ እንዳላቸው ገልጸዋል የተወደዳችሁ ና የተከበራችሁ የቻናላችን ቤተሰቦች ለዛሬ ያዘጋጀላችሁ መረጃዎች እነዚህ ናቸው ጤና